ኦርቶዶክሶች ሙስሊሞች ዛሬ እናንተ ቀን ኑ ወነተኛ አዳኝ ኢየሱስ ነው ወነተኛ መንገድ ኢየሱስ ነው ኑ ቶሎ ቶሎ ዛሬ ለነፍሳችሁም ለስጋችሁም ፈውስ ይሆናል በኢየሱስ አይታፈርም ዛሬ ትድናላችሁ ሌሎችም አላችሁ ቶሎ ቶሎ ኑ ህይወታችሁን ለኢየሱስ ስጡ እኛን ሰው ያደረገን ህይወታችንን የቀየረ የናዝሬቱ ኢየሱስ ነው እናንተንም ሊቀይራችሁ መርገምን ከእናንተ ላይ ሊሰብር ይፈልጋል ኢየሱስ የልብ እምነት ነው ህይወት ነው የኔናዶስ የኔ ቤዛ መዓዛ ልቤን ያንን መዳፍ ተመልክቼ ተከተልኩ ሁሉ ትቼ ጸጸተኝ ዛሬ ያኛ ወራት አንተን ሳላውቅ የኖርኩ ባንድ ነፍስ መዳን በሰማይ ታላቅ ደስታ ይሆናል ይላል አባታችሁ ሚደሰትበትን ጌታ ኢየሱስ ሚደሰትበትን ህይወቱን የሰጠለትን ወንጌል ሊቀበል ወደዚህ መጣዋል ጭብጨባ አስቲ ለኢየሱስ ክብር እልልታ ይገባዋል ገና ዓለም በክርስቶስ ይጠቀለላል ብዙ ትውልዶች ይድናሉ በሚሊዮኖች የሚቆጠሩ ሰዎች ህይወታቸውን ለኢየሱስ ይሰጣሉ እጃችሁን ከፍ አድርጉ ሁላችሁም ከኔ ጋር ጸልዩ ጌታ ኢየሱስ ሆይ በሉ አንተን እንደግላዳኝ አርጌ ቀበላለሁ ዓለምን ሰይጣንን ኃጢያትን ሁሉ ክጃለሁ ስለኔ ኃጢያት እንደሞትክ በሶስተኛውም ቀን ከሙታን እንደተነሳ አምናለሁ ስሜን በህይወት መጽሐፍ ላይ ጻፍልኝ ፈውሰኝ ስለተቀበልከኝ አመሰግናለሁ ለጌታ ለልታ ጭብጨባ ይሁንለት ክብር ይሁንለት ክብር እስቲ ቆማችሁ የመጨረሻ ጊዜ ለኢየሱስ ለልታችሁን ጭብጨባችሁን አምጡለት በመስቀል ታክም ያለው የኔ ናርዶስ የኔ ቤዛ በዓዛ ልቤዛ ያንን መዳፍ ተመልክቼ ተከተልኩ ሁሉን ትቼ የኔ ናርዶስ የኔ ቤዛ በዓዛ ልቤዛ ያንን መዳፍ ተመልክቼ ተከተልኩ ሁሉ ትዬ የመጨረሻ እስቲ ልልታ ጭብጨባ ከሙዚቃው ጋር ለኢየሱስ ክብር ክብር በሰማይ በምድር ከምድር በታች ለኢየሱስ ይሁንለት አንድ ጊዜ ብቻ ቀኝ እጃችሁን ግንባራችሁ ላይ አድርጉልኝ በጌታ በኢየሱስ ስም ጸልያለሁ ስጋቸው አሁን በጌታ በኢየሱስ ስም ነጻ ይውጣ ነፍሳቸው እንደዳነ የትኛውም አይነት የጭንቀት የበሽታ የጨለማ አሰራር ልቀቃቸውና ሂድ ስራ ይፍረስ መንፈሳቸውን ነፍሳቸውን ስጋቸውን ያሰርክ አሁን ከዚህ ሰዓት ጀምሮ ስራህን አፈርሳለሁ በኢየሱስ ስም ስራህን አፈርሳል የኔናዶስ የኔ ቤዛ መዓዛ ልቤን ያንን መዳፍ ተመልክቼ ተከተልኩ ሁሉ ትቼ ጸጸተኝ ዛሬ ያኛ ወራት አንተን ሳላውቅ የኖርኩ የኔናዶስ የኔ ቤዛ መዓዛ ልቤን ያንን መዳፍ ተመልክቼ ተከተልኩ ሁሉ ትቼ ጸጸተኝ ዛሬ ያኛ ወራት አንተን ሳላውቅ የኖርኩበት በአንድ ነፍስ መዳን በሰማይ ታላቅ ደስታ ይሆናል ይላል አባታችሁ ሚደሰትበትን ጌታ ኢየሱስ ሚደሰትበትን
ህይወቱን የሰጠለትን ወንጌል ሊቀበል ወደዚህ መጣዋል ጭብጨባ እስቲ ለኢየሱስ ክብር እልልታ ይገባዋል